ግብጽ የዳሴውን ግድብ ብታጠቃ የኢትዮጵያ አየር ኃይልን አትቋቋመውም። ግብጻዊው ተንታኝ ስለ ኢትዮጵያ አየር ኃይል አስደናቂ አቋም በግልጽ ተናገረም። ነገሩ እንግዳ የምስክርነት ቃል ነው። ግብጾችን ያሸበረና ቀን ከሌት የኢትዮጵያን ውድቀት ለማየት ለሚያልሙት ግብጻውያን ጆሮ የሚደፍን አይነት መረጃ ነው። የኢትዮጵያ አየር ኃይል ከምታስቡት በላይ የዘመነ ነው። በውስጡ የታጠቃቸውና እየታጠቃቸው ያሉ መሳሪያዎችም ከጊዜ ወደ ጊዜ እየተመነደጉ ነው። የኢትዮጵያ አየር ኃይል ልታስቡት የማትችሉት ዝመና ውስጥ ነው ብሎ ምስክርነቱን የሰጠው የራሳቸው ዜጋ የግብጽ ጦር ተንታኝ ነው። ነገሩ አንድ ኢትዮጵያዊ የሰጠው ምስክርነት ቢሆን ራሱ አድልቶ ነው ይባላል። አንድ የሌላ ሀገር የውጭ ዜጋ እንኳን ቢሆን በጥቅማ ጥቅም ተገዝቶ ነው፣ የኢትዮጵያ ወዳጅ ሆኖ ነው ሊያሰኝ ይችላል። የግብጻዊ የጦር ተንታኝ ግን የኢትዮጵያን የአየር ኃይል ብቃት ታሪክ ሁሉ እያጣቀሰ ይገልጻል። ግብጻውያንም በጭንቀት ውስጥ ሆነው ሰምተውታል። እውነት ነው፣ የአየር ኃይላችን ከገለጸውም በላይ ዘምኗል። የኢትዮጵያ አየር ኃይል ተዋጊዎች እንዴት አየሩን መቆጣጠርና ማጥቃት እንደሚችሉ የተካኑት በአየር ላይ ውጊያ ብቻ ሳይሆን በአየር ላይ ትራንስፖርትም ጭምር ነው። አህጉሪቱን መምራት የቻሉ የአየር ላይ አናብስት ናቸው። ይህንም በተለያዩ ጊዜያት አስመስክረዋል። እስከ 5 እና 8 ሚሳይሎችን የሚታጠቁ ጀቶች ሁሉ ባለቤት እንደሆነች የሚነገረው ሀገራችን ለግብጻውያን ምቾት አልሰጠችም። እነዚህ የአየር ላይ አናብስቶች አስዋንን ቢመቱ መላው ግብጽ በውሃ ማዕበል ትጥለቀለቃለችም። ከተሞቿ ሁሉ ከውሃ ስር ሊሆኑ ይችላሉ። ኢትዮጵያ የአስዋን ግድብን ብትመታው በመላው ግብጽ እንኳን ለሰው ለአሳም መከራ የሚሆንበት ማዕበል ይፈጠራል ይላሉ ተንታኞችም። ይህ ግብጻዊ የኢትዮጵያን አየር ኃይል አስመልክቶ ያወጣው መረጃ አንዳንዱ ለእኛም እንግዳ ነው። አንዳንዶቹን መረጃዎች ከዓለም የመሳሪያ አቅም ዝርዝር ዶሴ ውስጥ አውጥቶ ያገናዘበው ነው። ይህንን ጉደኛ መረጃና የኢትዮጵያ አየር ኃይል የደረሰበትን አስገራሚ መረጃ እየጠቃቀስን እንንገራቸውም። የአስዋን ግድብን እጅግ በጣም የሚያሰጋው ጉዳይ ኢትዮጵያ አየር ኃይል የብቃት ጉዳይ ነው ይላቸዋል ለአገሩ ዜጎች በሚገባቸው ቋንቋ በአረብኛም። በአየር መቃወሚያ ብቻ ልንከላከላቸው የማንችላቸው እጅግ አስገራሚ ብቃቶች የአየር ኃይል ተዋጊዎቻቸው አላቸው ይላል ግብጻዊው። ለዚህም ወደ ኋላ ሄዶ ታሪክ ያጣቅሳል። በንጉሥ ጃንሆይ በ1929 የተመሠረተው የኢትዮጵያ አየር ኃይል እስከ 1936 የነበረው አውሮፕላን መጠን 19 የጦር ጀቶችና አውሮፕላኖች ነበርም። በጊዜው የማንም አፍሪካዊ አገር አየር ኃይል ኢትዮጵያን ያክል የዘመን አልነበረም። ኢትዮጵያ በ1944 ጣሊያንን ድጋሚ ገርፋ ካስወጣች በኋላ የአየር ኃይሏን ዳግም አደራጀችም። ከፈረንሳይና ከአሜሪካ በመጡ መምህራንም እየታገዙ የተወሰኑ አውሮፕላኖችና ጀቶች ልምዱን የቀሰሙት ኢትዮጵያውያን በአየር ላይ ሊነግሱ ብዙ አልፈጀባቸውም፣ ቀልጣፋ ተማሪዎች ናቸውና። በመጀመሪያ ዙር እንኳን 75 አብራሪዎችን ማስመረቅ ችላለችም። በ1957 ከስዊድን 3 የጦር አውሮፕላኖችን አስመጣችም። F-83 ይባሉ ነበርም። ታዲያ እነዚህ የጦር አውሮፕላኖች በወቅቱ ምርጥ የተባሉና ብቃታቸውን ያስመሰከሩ ነበርም። ከ1965 እስከ 1970 ከአሜሪካ ደግሞ የመጡ የጦር አውሮፕላኖች ነበሩ። F-5 EAS የተባለ ሚሳኤልን ማስወንጨፍ የሚችል ጀት ተለገሳትም። መልካም የነበረው የአሜሪካና የኢትዮጵያ ግንኙነት በተቋረጠ ጊዜ ከአሜሪካኖችና ሱዲኖች ትምህርት ወስደው የአየር ላይ አናብስት የነበሩት ኢትዮጵያውያን አዲስ አጋር አገኙም። የደርግ ዘመነ መንግስት ሶሻሊስት ነው የምከተለው ባለማግስት ግሩም ዘላቂ የምትባል ወዳጅ አገኘም፣ ራሻን። ታዲያ ራሻ ለኢትዮጵያውያኖች ያስታጠቀቻቸው ተዋጊ አውሮፕላኖች ዛሬም ድረስ የሚያስፈሩና የሚያስደነግጡ ናቸው። በኔቶ ኃይሎች እንደ ቀትር ጋኔን የሚፈሩና አሉ የተባሉ ሚግ 23፣ ሚግ 21፣ ሚግ 17 የተባሉ ተዋጊ ጀቶችን ለኢትዮጵያ ሰጠችም። በእነዚህ አስደናቂ የጦር ጀቶች ምክንያት ኢትዮጵያ የሶማሊያውን የዚያድ ባሬ ጦር አሸንፋ ኩራ ብላ አንገቷን ቀና አደረገች ይላል ግብጻዊው ተንታኝ። ታዲያ በመቀጠልም ኢትዮጵያ አየር ኃይሏን እያደራጀችና እያላቀች መጣች ይለናል። ኤኤፍ 16፣ ሚግ 23፣ ሚግ 27፣ ሱ 25፣ ሱ 30 እና ሱ 27 ፍላንከር በሚባሉ ራሻ ሰራሽ የጦር አውሮፕላኖች እየጠነከረች መጣችም። ታዲያ እነዚህን የጦር አውሮፕላኖች ሩሲያ የሰራቻቸው አሜሪካንን ለመግጠም የኔቶ ኃይልን መስፋፋት ለመግታት ነበርም። እነዚህን ሀያል ጀቶች ነው ሩሲያ ለኢትዮጵያ የሰጠችውም። በተለይ ደግሞ ሱ 27 ፍላንከር ጀት የሚባለው ከየትኛውም ጀት በላይ በሰማይ ላይ ሆኖ መፍነክነክ የሚችል
በጉያውም 8 ሚሳኤልን የሚይዝና ከፍተኛ የሆነ አውዳሚ ጀት ነው ይለናል። ለማመን የሚከብዱ ልዩ ልዩ መሳሪያዎችን የመታጠቅ ብቃት ያለው ነው ሱ 27 ጀትም። 3530 በሰዓት የሚፈጥነው ጀት 30450 ኪሎ ግራም የሚመዝን ሲሆን 9400 ኪሎ ግራም የሚሆን መሳሪያንም የመሸከም ብቃት አለው። ሌላው ሚጋ 3 የሚባለው ሶቪየት ሰራሹ ጀት ዩዋዛ እንዳይመስላችሁ ያለ ሀተታውን ይቀጥላል። ከእይታ ውጭ የሆኑ ሚሳኤሎችን መተኮስ የሚችል የታጠቀ ነው። እናም ቢተኩሱብን እንኳን ለማወቅ አዳጋች ነው ባይ ነው። ኢትዮጵያ አሁን ላይ በአጠቃላይ ከ92 በላይ የጦር አውሮፕላኖችና ጀቶች ያላት ሲሆን 24ቱ ተዋጊ፣ 20ው ደግሞ መለማመጃ፣ 9 ደግሞ ማጓጓዣ ሲሆን 33ቱ የጦር ተዋጊ ሄሊኮፕተሮች ናቸው። እንዲሁም 8 አጥቂ ልዩ አንቶኖቭ አውሮፕላኖች በእጁ አሉ። ታዲያ በዚህ አቋሟ ኢትዮጵያ ከአፍሪካ አራተኛ ደረጃ ላይ የምትገኝ ናት። እንደ ሱ 27 አይነቶቹ ደግሞ በሰዓት ከ2500 ኪሎ ሜትር እስከ 3500 ኪሎ ሜትር መምዘግዘግ መቻላቸውን ላየም ግብጽ የሚደርስበት ጊዜ ከአንድ ሰዓት በታች መሆኑን ይረዳል። ምክንያቱም ከኢትዮጵያ ግብጽ ያለው ርቀት 2237 ኪሎ ሜትር ነውና። የዳሴውን ግድብ ለመንካት ብንሞክር ኢትዮጵያውያን ከአንድ ሰዓት ባነሰ ጊዜ ውስጥ አስዋንን መጥተው ውድ ያደርጉናል ባይ ነው ሰውየውም። እዚህ ፍርሃት ምንጭ ሆነው ደግሞ ሱ 27 የሚተፋው ሚሳኤል አስዋንን ማፍረስ እንደሚችል ባለሙያዎች በማረጋገጣቸው ነው። በአንጻሩ እጅግ በሚገርም ሁኔታ የኢትዮጵያ ህዳሴ ግድብ በጀቶች ድብደባ ብቻ ሊፈርስ እንደማይችል የዘርፉ አጥኚዎች አረጋግጠዋል። በዚህ ላይ በአካባቢው የተገጠመው እንደ ስፓይደር ያሉ እስራኤል ሰራሽ የአየር መቃወሚያዎች በዓለም ካሉ ፈጣንና ጸረ አውሮፕላን መከላከል ዋነኛው ናቸው አያስቀርቡም። ይኸው ግብፃዊ ተንታኝ እኛ ግብፃውያን ለኢትዮጵያ ከምናሰጋው ይልቅ ኢትዮጵያውያን ለእኛ የሚያሰጉት ይበልጣል ሲል ምስክርነቱን ለመስጠት የተገደደው ወዶ አይደለም። በቅርብ ጊዜ የተጨመሩትና ወደ ጦር አቅም ሊገቡ በመንገድ ላይ ያሉት ሲታከሉበት ሁኔታው የበለጠ ሀገራችንን በክብር የሚጠብቃት ይሆናል። ከነዛ መካከል ለመጥቀስ ያክል የሩሲያ፣ የአሜሪካና የቻይና ልዩ ተዋጊ ዘመኑ የደረሰባቸው ጀቶች ወደ ኢትዮጵያ የጦር አቅም ሊገቡ በዝግጅት ላይ ናቸው። እንደ ስማርት ያሉ የሩሲያ አየር መቃወሚያዎችም በኢትዮጵያ እጅ ስለመግባታቸው የታወቀው በአየር ኃይል ወታደራዊ ምርቃት ወቅት በምስል ውስጥ ገብቶ ነው። በዚህም ኢትዮጵያ የሰማዩን ነገር በጥብቅ ለመጠበቅ አቅም እንዳላት አመላካች ነው። እንደ ሱ 57 ያሉ የጦር ጀቶች ደግሞ ሩሲያ የእሷን ጀቶች ለታጠቁ አገራት አዘምና ያመጣችው ነው። ቪየትናም፣ ህንድ፣ ቻይና ይህንን ጀት በእጃቸው ለማስገባት ከቋመጡና ወረፋ ከሚጠብቁ አገራት መካከል ናቸው። ሀገራችንም እዚህ ውስጥ አለችም፣ በቅርቡ በእጇ እንደምታስገባው ይጠበቃል። የጀት ረጅም ርቀት የመጓዝ ብቃት ያለውና የአምስተኛው ትውልድ ስሪት ነው። ሱ 35 የተባለው የአራተኛ ትውልድ ጀት ለሱ 27 ምትክ ተብሎ በመምጣት ላይ ያለም የኢትዮጵያን የአየር ኃይል የሚያዘምን የተባለለት ነው። ይህ አስገምጋሚ ጀት እጃችን ሲገባ የኢትዮጵያ አየር ኃይልን በመላው አፍሪካ አቻ የሌለው ሊያደርገው ይችላል። AIG 35 አራተኛው ትውልድ የጦር ጀትን ጨምሮ ኤፍ 16 ቪን የመሳሰሉ የጦር ጀቶችን በእጇ ልታደርግ የተቃረበችው ኢትዮጵያ አሁን እጇ ካለው ጋር ተዳምሮ በዓለም ላይ ካሉ ግዙፍና አስፈሪ የአየር ኃይል ባለቤቶች አንዷ ያደርጋታል። ኢትዮ አዲስን ሰብስክራይብ በማድረግ ልዩ ትንታኔዎችን ያገኙ። ሰላም ለሀገራችን።